ጥቅምት 23 2015 ዓመተ ምህረት በፕሪቶሪያ የተደረሰው የግጭት ማቆም ስምምነት የህዝቡን ደህንነት በማረጋገጥ ለዘላቂ ሰላም መንደርደሪያ ይሆናል የብዙዎች እምነት ነበር። ይሁንና አወንታዊ ጎኖቹ እንዳሉ ሆነው አሁንም ድረስ መሬት መርገጥ ባልቻሉ ወሳኝ የውሎ አንቀጾች ምክንያት የህዝቡን ደህንነት ማረጋገጥ አልተቻለም። በዚህም መሰረት የትግራይ ግዛታዊ አንድነት ተረጋግጦ በየመጠለያው ያሉና በጥላት ስር ሆነው የመከራ ህይወት እየገፉ ያሉ ወገኖችን ለመታደግ ውሉ ተፈጻሚ ይሆን ዘንድ የተለያዩ ወገኖች ድምጻቸውን ሲያሰሙ መጥተዋል። ይህ በእንዲህ እያለ ታዲያም ከሰሞኑ የኤርትራ ሰራዊት በወረራ የያዛቸውን የትግራይ መሬቶችን በተመለከተ በአልጀርስ ውል የተሰጡ ናቸው፣ ከዚህ ውጭ ካለም በኮሚቴ ይታያል የሚል የጠቅላይ ሚኒስትሩ ንግግር በተለያዩ አካላት ተቃውሞዎችን እያስተናገደ ይገኛል። በዚህ ዙሪያ አስተያየታቸውን የሰጡን የአሲምባ ዲሞክራሲያዊ ፓርቲ ሊቀመንበር አቶ ዶሪያስ ገዶም ተከታዩን ብለውናል። አንደኛ የአልጀርሱ ስምምነት ተግባራዊ አልተደረገም። ከዚህ በፊት ተወሰነ ተግባራዊ ይሆናል ተብሎ ሲገለጽ ህዝቡ ተቃውሟል። ለምሳሌ የኢሮብ ብሔረሰብን ለሁለት ስለሚከፍል የኢሮብ ብሔረሰብ በሰላማዊ ሰልፍ በተለያዩ ሁኔታዎች ተቃውሞታል። ምክንያቱም ትንሽ ቁጥር ያለው የኢሮብ ብሔረሰብን ለሁለት ከፍሎ ህልውናውን ስለሚያጠፋ ማለት ይህንን በኢንተርናሽናል ህግም አይፈቀድም። አንድ ትንሽ ቁጥር ያለው ብሔረሰብ ሁለት ላይ አትከፍልም፣ ከከፈልክ ያው እንዲጠፋ እየፈቀድክ ስለሆነ በኢንተርናሽናል ህግም አይፈቀድም። ሁለተኛ ደግሞ የተወሰነውን ውሳኔ መሬት ላይ መጥቶ ዲማርኬሽን አልተካሄደም። አየር ላይ ተወስኖ አልተባለ ከተወሰነ በኋላ ህዝብ ተቃወመ። የኢሮብ ህዝብ ብቻ ሳይሆን ጉለመካዳ ያለው፣ ባድመ ያለው፣ ሌላ እገላ አካባቢ ያለው በሙሉ ተቃውሞታል። እነዚህ አካባቢዎች ደግሞ በታሪክ አንድም ጊዜ የኤርትራ አካል ሆኖም አያውቁም። የአልጀርስ ውልም ይሁን የድንበር ኮሚሽን ውሳኔ ያስፈለገው በኃይል የተቀየረን በውሳኔ መሰረት ለማካለል እንጂ በሌላ ጊዜ ዳግም ወረራ በማካሄድ በአልጀርስ ስምምነት ለእኔ የተሰጠ ነው የሚል የኃይልና የጉልበት አካሄድ ለማንገስ አለመሆኑን ብዙዎች ይናገራሉ። ኤርትራ ይገባኛል የምትለው ወይም የድንበር ኮሚሽኑ ለእኔ ወስነውልኛል የምትለው መሬት ካለም ድንበሩ ከተካለለ በኋላ የሚደርሳትን ወስዳ በስምምነቱ መሰረት የኢትዮጵያ የተባለውን አስረክባ የሚፈጸም ይሆናል እንጂ በአፈሙዝ የኔ ነው የምትለውን በወረራ መያዝ ህግ አልባነት ይሆናል። የህዝቦችን ራስን በራስ የማስተዳደር መብትና ፍላጎት ሊከበር ይገባል የሚሉት አቶ ዶሪያስ ገዶም ከዚህ በተቃራኒ ግን የፌዴራል መንግስት የያዘው አቋም ፍጹም ተቀባይነት የሌለውና የህዝቡን ፍላጎት ከግምት ውስጥ ያላስገባ መሆኑን ጠቅሰዋል። ህዝባችን ይህንን መሬት እንኳን መሬት አንድ ድንጋይም ወደዛ መሄድ አይፈልግም፣ በግልጽም ከዚህ በፊት በመግለጫም ተናግሮታል። ይህንን ጉዳይ ፌዴራል መንግስት ወይም ዶክተር አብይ እንደዚህ ብሎ መናገሩ አሁን እኛ በጣም ተቆጥተናል፣ ህዝቡም ተቆጥተዋል። በቀጣይ ደግሞ እንታገለዋለን፣ ይህን በሰላማዊ መንገድ እንታገለዋለን፣ እስከ መጨረሻ ድረስ ለዓለም ማህበረሰብ እናሳውቃለን። አያይዘውም አቶ ዶሪ የህዝብ ይሁንታን ያላገኘ ውሳኔ ዘላቂ ሰላም አያስገኝም ካሉ በኋላም ሁሉም ነገር ከጥቅምት 24 2013 ዓመተ ምህረት በፊት ወደ ነበረበት እንዲመለስ በሚደነግገው ውሉም ሆነ በህገ መንግስቱ መሰረት የትግራይ ግዛታዊ አንድነት ሊከበር ይገባል ብለዋል። የፌዴራል መንግስትም ትኩረት ሰጥቶ የህዝብ ጥያቄ ሊመልስ እንደሚገባም አቶ ዶሪ አሳስበዋል። ህገ መንግስቱም አይደግፍም እኮ ይሄ ጉዳይ። በህገ መንግስቱ የትግራይ ግዛት ከየት እስከ የት ነው የሚለውን ነገር ተመልሷል። ስለዚህ ይህንን ጉዳይ ትኩረት አግኝቶ የህዝብ ጥያቄ በአግባቡ መመለስ አለበት እንጂ አንድ ሰው እንደ ፍላጎቱ ቆርሶ የሚሰጠው መሬት ሊኖርም አይችልም፣ ስምምነትም አያመጣም። ስለዚህ ይህንን ነገር በደንብ ፌዴራል መንግስቱም ዶክተር አብይም ትኩረት አድርጎ ማየት አለባቸው ብለን ምናምን